The League of Nations. The League of Nations, headquartered in Geneva, Switzerland, was an intergovernmental organization founded on January 10, 1920. ምንድነው ሊግ ኦፍ ኔሽን ወይንም የህዝቦች ማህበር ነው። ይሄ ኢንተርገቨርንመንታል ኦርጋናይዜሽን ነው ወይንም ድርጅት ነው፣ ዓለም አቀፍ ድርጅት ነው። ሄድኳርተሩን ዋና መቀመጫውን ጄኔቫ ስዊዘርላንድ ላይ ያደረገ ነው እና የተገኘውም ፋውንድድ የሆነው በጃንዋሪ 10 1920 ነው። እና ለምንድን ነው ይሄ ድርጅት የተፈጠረበት ምክንያት? አስ ሪዛልት ኦፍ ዘ ፓሪስ ፒስ ኮንፈረንስ ዛት ኢንድድ ዘ ፈርስት ወርልድ ዋር፣ ያው የመጀመሪያውን የዓለም ጦርነት በመቆሙ ምክንያት ነው። የፓሪስ የሰላሙ ኮንፈረንስ ወይንም የሰላሙ ስብሰባ ነበር የመጀመሪያ የዓለም ጦርነት እንዲቆም የሆነ። በዛ መንገድ ሊግ ኦፍ ኔሽን እንዲቋቋም ተደረገ እና ኢት ዋዝ ዘ ፈርስት ኢንተርናሽናል ኦርጋናይዜሽን ሁዝ ፕሪንሲፓል ሚሽን ዋዝ ቱ ሜንቴን ወርልድ ፒስ፣ የዓለምን ሰላም ለማስጠበቅ የተከፈተ የመጀመሪያው ድርጅት ነው። በዓለም አቀፍ ደረጃ የዓለምን ሰላም ዋና ዓላማው የዓለምን ሰላም ለማስጠበቅ ተብሎ የተከፈተ ድርጅት ነው፣ ኦርጋናይዜሽን ነው። ኢትስ ፕራይመሪ ጎልስ አስ ስቴትድ ኢን ኢትስ ኮቨናንት ኢንክሉድድ ፕሪቨንቲንግ ዋርስ። ዋና ጎሉ ምንድን ነው? የዚህ የሊግ ኦፍ ኔሽን ዋና ዓላማው ምንድን ነው? አንደኛ ጦርነትን መከላከል፣ ጦርነት እንዳይሆን ማድረግ ስሩ ኮሌክቲቭ ሴኩሪቲ ኤንድ ዲስአርማመንት ኤንድ ሴትሊንግ ኢንተርናሽናል ዲስፒዩትስ። ምንድን ነው ጦርነትን እንዴት ነው የሚያቆመው? በተለያየ መንገድ ዲስአርማመንት በማድረግ ወይንም ትጥቅም በማስፈታት የሚዋጉ አካላት ትጥቅ በማስፈታት እንዲሁም ሴትሊንግ ኢንተርናሽናል ዲስፒዩትስ ዓለም አቀፍ ክርክሮችን ምን እንዲያደርጉ በኔጎሽዬሽን ስሩ ኔጎሽዬሽን ኤንድ አርቢትሬሽን መሀል ሽምግልና በመግባት በማስታረቅ የተለያዩ ያለመግባባቶች በተለያዩ ሀገራት ሲፈጠሩ በማስታረቅ ኔጎሽዬት በማድረግ ሰላምን ማስፈን ነው ዋና ጎሉ የዚህ ኦርጋናይዜሽን። The idea of the formation of League of Nations was proposed by President Woodrow Wilson of the USA። ይሄ ሀሳብ ሊግ ኦፍ ኔሽን እንዲቋቋም ሀሳብ ያመጣው በጊዜው የአሜሪካ ፕሬዝዳንት የነበረው ውድሮ ዊልሰን የሚባል ሰው ነውና በት ዘ ዩኤስ ኮንግረስ ዋዝ ሬዚስታንት ቱ ጆይኒንግ ዘ ሊግ። ነገር ግን የዩኤስ ሸንጎ ወይንም የዩኤስ ኮንግረስ ይሄንን ሊግ ኦፍ ኔሽን ለመቀላቀል ፍላጎት አልነበረው። ለምን? አስ ዱይንግ ሶ ውድ ሌጋሊ ባይንድ ዘ ዩኤስ ቱ ኢንተርቪን ኢን ዩሮፒያን ኮንፍሊክትስ። ለምን? እዛ ሊግ ኦፍ ኔሽን ዩኤስ ከገባች ዩናይትድ ስቴትስ ከገባች በግድ ሳትወድ በዓለም አቀፍ ግጭቶች ላይ መሳተፏ አይቀርም ወይንም ጣልቃ መግባቷ አይቀርም እና ዩኤስ ደግሞ በዓለም አቀፍ በአውሮፓ ግጭቶች በየጊዜው በሚከሰቱ ግጭቶች ራሷን ነፃ ለማድረግ ነበር ፍላጎቷ፣ ላለመሳተፍ ላለመግባት ጦርነት ላይ ነበር እና ስለዛ ሊግ ኦፍ ኔሽንን መቀላቀል አልፈለገችም ለመነካካት ስላልፈለገች እና ኢን ዘ ኢንድ ዘ ዩኤስ ዲድ ኖት ጆይን ዘ ሊግ። ስለዚህ ዩኤስ ሊጉን ይሄን ሊግ ኦፍ ኔሽን አልተቀላቀለችም። ዘ ሊግ ዋዝ ኮምፖዝድ ኦፍ የጀነራል አሰምብሊ። ሊጉ ውስጥ ምን አለ? ጀነራል አሰምብሊ አለ። ጀነራል አሰምብሊ ምንድን ነው የሚያደርገው? ወይንም ከነማን ነው የተዋቀረው? which included delegates from all member states፣ ከሁሉም መንበር ስቴቶች እዛ ሊግ ኦፍ ኔሽን ውስጥ ካሉ መንበር ስቴቶች ተወካዮችን የያዘ ነው ይሄ ጀነራል አሰምብሊ። እና ሌላ ፐርማነንት ሴክሬታሪያት ደግሞ አለ። ይሄ ደግሞ ምንድን ነው የሚያደርገው? ዛት ኦቨርሳው አድሚኒስትሬቲቭ ፋንክሽንስ ከአስተዳደራዊ ጉዳዮች ጋር ከአስተዳደራዊ ስራዎች ጋር ተያይዞ ያለውን ነገር የሚቃኝ ፐርማነንት ሴክሬታሪያት አለ። ኤንድ አን ኤግዚኪዩቲቭ ካውንስል፣ ኤግዚኪዩቲቭ ካውንስል ደግሞ አለ። ይሄ ደግሞ ምንድነው? ዘ ሜምበርሺፕ ኦፍ ዊች ዋዝ ሪስትሪክትድ ቱ ዘ ግሬት ፓወርስ። በዚህ አባል የሚሆኑት ኤግዚኪዩቲቭ ካውንስል ላይ አባል የሚሆኑት ግሬት ፓወሮች ወይንም በአቅም ከፍ ያሉ አገራት ናቸውና ይሄ ኤግዚኪዩቲቭ ካውንስል ኮንሲስትድ ኦፍ 4 ፐርማነንት መንበርስ፣ 4 ቋሚ የማይለዋወጡ መንበሮች አሉ።
አራቱ ቋሚ ወይንም የማይለዋወጡ ሀያል ሀገራት ያሉበት ግሬት ብሪቴን፣ ፍራንስ፣ ጃፓን ኤንድ ኢትሊ ያሉበት ነው። ከዛ ኤንድ 4 ነን ፐርማነንት መንበርስ፣ ከዛ የሚቀያየሩ ደግሞ 4 አባላት። ስለዚህ አጠቃላይ 8 አባላት ይኖሩታል ማለት ነው ኤግዜኪዩቲቭ ካውንስል። አራቱ የማይቀየሩ ታላላቅ ኃይላት ናቸው። አራቱ ደግሞ የሚቀያየሩ ናቸው በየጊዜው። members of the League of Nations were required to respect the territorial integrity and sovereignty። ስለዚህ የዚህ የሊግ ኦፍ ኔሽን አባል የሆኑ አገራት ሁላ አንዱ የሌላው ነገር ድንበር ያከብራል፣ ነጻነት ያከብራል እና all other nation states renounce the use or treat of military force as means of resolving international conflicts እና የተለያዩ ዓለም አቀፍ ግጭቶች በሚነሱበት ጊዜ ጦርን ላለመጠቀም ቃል የሚገባ ወይንም የሚስማሙ ናቸው እነዚህ የሊግ ኦፍ ኔሽን ላይ ያሉ አባል አገራት። the league sought to peacefully resolve territorial disputes between members and was in some cases highly effective። እና ሊጉ ያሰበው ምንድነው እንደዚህ የድንበር ችግሮች ምናምን ሲነሱ በሰላማዊ መንገድ ለመፍታት በአባል ሀገራት መሃል ግጭቶች በሚነሱበት ጊዜ በጦር ሳይሆን በሰላም በውይይት በድርድር ለመፍታት ነውና ውጤታማም ነበር የተወሰኑ ቦታዎች ላይ። for instance in 1926 the league negotiated a peaceful outcome to the conflict between Iraq and Turkey። በ1926 በኢራቅና በቱርክ መሃል የነበረ ግጭት ነበር በፕሮቪንስ ኦፍ ሞሱል ወይንም የሞሱል ግዛት ላይ የነበረ ግጭት ነበር። ለኔ ይገባኛል የሚልና ይሄንን ግጭት በማብረድ በሰላማዊ መንገድ በመፍታት ውጤታማ ነበር ይሄ ሊግ። ሲሚላርሊ ኢን ዘ ኢርሊ 1930 በ1930ዎቹ መጀመሪያም it successfully mediated a resolution to the border dispute between ኮሎምቢያ ኤንድ ፔሩ በፔሩና በኮሎምቢያ መሃል የነበረውን አለመግባባት ሊዳኝ ችሏል ይሄ ሊግ ኦፍ ኔሽን። however the league ultimately failed to prevent the outbreak of the second world war and has therefore been viewed as largely weak, ineffective and essentially powerless organization። ነገር ግን ሁለተኛው የዓለም ጦርነት እንዲነሳ ያደረጉ ምክንያቶችን ሊቋቋም አልቻለም ወይንም ሊመክት አልቻለም። ይሄ ሊግ ሊያስተካክል አልቻለም። ስለዚህ በዚህ ምክንያት ደካማ ሆኖ እንዲታይ ያደረገው ኢንፌክቲቭ ውጤታማ ያልሆነ በተለይ ፓወርለስ አቅም አልባ ሊግ እንደሆነ ሰዎች እንዲገነዘቡ ነው ያደረገው። እና the league failed to intervene in many conflicts leading up to World War II እና ብዙ ግጭቶችን ሊመክት አልቻለም ነበር። ይሄ ሊግ ሊፈታ አልቻለም። የተለያዩ ቦታዎች ላይ የሁለተኛ የዓለም ጦርነት እንዲጀምር የሆኑ ዋና የሆኑ ነገሮችን ሊያስተካክል አልቻለም ይሄ ሊግ ኦፍ ኔሽን። ለምሳሌ ኢንክሉዲንግ ዘ ኢታሊያን ኢንቬዥን ኦፍ ኢትዮጵያ። አሁን ጣሊያን ኢትዮጵያን መታ ስትወር ሁለተኛ ጊዜ መታ ከአድዋው በኋላ ማለት ነው ስትወር አጼ ኃይለ ሥላሴ ለሊግ ኦፍ ኔሽን ያው አባል ናት ኢትዮጵያ ጥያቄ አቅርበው ነበር። ይሄንን ማስተካከል አልቻሉም። ጣሊያን እንዳትወር ማድረግ አልቻሉም። ያ ሊግ ኦፍ ኔሽን አልቻለም ይሄንን ማስተካከል። ስፓኒሽ ሲቪል ዋርን ማስቀረት አልቻለም። ዘ ሰከንድ ሲኖች ጃፓኒዝ ዋር በቻይናና በጃፓን መሃል የተደረገውን ጦርነት ሊያስተካክል አልቻለም እና እነዚህ ነገሮች ሊግ ኦፍ ኔሽን ደካማ እንዲባል አደረጉት። እንዲበተንም የሆነበት እንዲቆም የሆነበት ምክንያት ይሄ ነው። እዚህ ጋር የምናያቸው አራቱ ኤግዜኪዩቲቭ ካውንስል ላይ ያሉ የሀገራት መሪዎች ናቸው። ዘ ቢግ ፎር ታላላቆቹ አራቶች ከግራ ወደ ቀኝ ስናይ በግራ ዘ ብሪቲሽ ፕራይም ሚኒስተር አለ ዴቪድ ሎይድ ጆርጅ። ከዛ ሁለተኛ ላይ ኢታሊያን ፕራይመር አለ ቪቶሪዮ ኦርላንዶ። ከዛ የፍሬንቹ ፕሪሚየር አለ ጆርጅስ። ከዛ የዩኤስ ፕሬዝዳንት አለ ውድሮ ዊልሰን።
ከሌፍት ቱ ራይት በምናይበት ጊዜ ዞ ዘ ሊግ had failed to prevent the outbreak of another world war, it continued to operate until 1946. ምንም እንኳን ሊጉ እስከ ይሄ የሁለተኛ የዓለም ጦርነት መከሰቱን ባያስቀርም እስከ 1946 የቀጠለ ነበር። ሊግ እንደ ሊግ ሆኖ መቀጠል ችሎ ነበር። the worldwide economic crisis ዓለም አቀፍ የኢኮኖሚ ቀውስ የተከሰተውን ደግሞ ስናይ the worldwide economic crisis also known as the Great Depression ሌላ ስሙ Great Depression ይባላል was the worst economic downturn in the history of the industrialized world በዘመነው ኢንዱስትሪያላይዝድ በሆነው ዓለም ታይቶ የማይታወቅ worst የሆነ የኢኮኖሚ ውድቀት ነበር ወይንም የኢኮኖሚ መዋዠቅ ክራይሲስ ቀውስ ነበር ይሄ ግሬት ዲፕሬሽን የሚባለው እና it began in the United States የጀመረው በዩናይትድ ስቴትስ ነው within the New York Wall Street stock market crash of October 1928 የዩናይትድ ስቴትስ የስቶክ ገበያው የስቶክ ማርኬቱ ክራሽ ማድረግ ወይንም የስቶክ ማርኬቱ መውደቅ ጋር ተያይዞ በኦክቶበር 1929 ላይ መውደቅ ጋር ተያይዞ የተነሳ ነውና the Great Depression had devastating effects on countries both rich and poor በሀብታምም በድሃም ሀገራት ላይ በጣም አስከፊ የሆኑ ተጽዕኖዎች ነበር የነበሩት ይሄ ግሬት ዲፕሬሽን ታላቁ ውጥረት ፐርሰናል ኢንካም የግል ገቢ የሰዎች ገቢ ታክስ ሬቬኑ ታክስ የሚከፈለው ፕሮፊት ትርፍ ኤንድ ፕራይስስ ገቢ ወይንም ክፍያ የቀነሰበት ድሮፕ ያደረገበት ሁኔታ ነበር while international trade plunged by more than 50% እንዲሁም ዓለም አቀፍ ንግድ ከ50% በላይ የዘቀጠበት ወይንም የተቀዘፈበት የተዘፈቀበት ጊዜ ነበር unemployment in the US rose to 25% በዩኤስ ያለ መቀጠር በ25% ከፍ ያለበት ጊዜ ያልተቀጠረው ሰዎች ብዛት በ25% ከፍ ያለበት ጊዜ and in some countries as high as 33% እና አንዳንድ ሀገራት ላይ ደግሞ ያለ መቀጠር ሁኔታ እስከ 33% ከአጠቃላይ ህዝብ ከፍ ያለበት ሁኔታ ነበር cities all around the world were hit hard ከተሞች በዓለም ዙሪያ ያሉ ከተሞች ሁሉ በዚህ አስከፊ ሁኔታ የተመቱበት especially those dependent on heavy industry በተለይ በኢንዱስትሪ የሚተዳደሩ ሀገራት በታላላቅ በሄቪ ኢንዱስትሪ የሚተዳደሩ ሀገራት የተመቱበት ሁኔታ ነበር construction was virtually halted in many countries construction ግንባታ በአብዛኞቹ ሀገራት halt ሆኗል የተቋረጠበት ጊዜ ነበር farming communities and rural areas suffered as crop prices fell by 60% እና ግብርና የሚያመርቱ ገጠራማ አካባቢዎችም suffered የተጎዱበት ሁኔታ ምክንያቱም የክሮፕ ፕራይሶች የእህል መግዣ ፕራይስ በ60% ቀንሶባቸው የተጎዱበት ሁኔታ ነበር over the next several years consumer spending and investment dropped causing steep declines in industrial output and employment as falling companies laid off workers በነገሮች ላይ ኢንቨስት ማድረግ የወረደበት ድሮፕ ያደረገበት ጊዜ ነበር ኮንሱመሩም ስፔንድ የሚያደርገው ነገር ወይንም የሚገዛውን ነገር የቀነሰበት ጊዜ በዚህም ምክንያት ኢንዱስትሪያል አውትፑቱ ወይንም የሚመረተው ምርቱ ቀነሰ ኢምፕሎይመንቱ ወይንም ተቀጣሪዎች ካምፓኒዎች ተቀጣሪዎቻቸውን በመሸኘታቸው አለመቀጠሩ እየከፋ መጣ by 1933 when the Great Depression reached its lowest point some 50 million Americans were unemployed and nearly half the country's banks had failed በ1933 ሲታይ ወደ 15 ሚሊዮን የሚሆኑ አሜሪካዎች ስራ የሌላቸው ነበር የሆኑት እንዲሁም በሀገሪቷ የሚገኙ ባንኮች ግማሾቹ የሚሆኑት ከስራው ተዘግተው ፌል አድርገው ነበር እና ይሄ ግሬት ዲፕሬሽን እንዲፈጠር ዋና ካውዙ ምንድነው የስቶክ ማርኬቱ መውደቅ ስቶክ ማርኬት ክራሽ ኤንድ ፋይናንሻል ፓኒክ የደረሰው ፋይናንሻሊ የደረሰው
ፓኒክ ወይንም ጉዳት ነበር እና ሌሎች ምክንያቶች ኦቨር ፕሮዳክሽን ምርትን ከመጠን በላይ ማምረት፣ ኦቨር የሆነ ምርት ማምረት፣ ሃይ ታሪፍ ኤንድ ዋር ዴፕትስ ሃይ ታሪፍ መኖር፣ ትልቅ ታሪፍ እና የጦርነት ዴፕት ወይንም የጦርነት እዳ ፈረስት ወርልድ ዋር ላይ የነበረ የጦርነት እዳ ሀገራት የተቀጡት የጦርነት እዳ ነበር መክፈል ያለባቸው። ያ እንዲሁም አንኢኳል ዲስትሪቢዩሽን ኦፍ ዌልዝ እና ሀብት በእኩል መንገድ አለመከፋፈሉ በጥቂት ሰዎች እጅ በመሆኑ የካፒታሊዝም አስተሳሰብ እነዚህ ነገሮች ግሬት ዲፕሬሽን እንዲሆን ዓለም አቀፍ ኢኮኖሚያዊ ቀውስ ክራይሲስ እንዲከሰት ያስደረጉ ምክንያቶች ናቸው።